ተወደዳችሁ ቅዱሳን እንደምን አላችሁ? ሄኖክ ነኝ ከኦሬንጅ ካውንቲ ካሊፎርኒያ። ዛሬም ከጌታ ጋር መኖር የሚል በሚል የጀመርነውን የቃል ጊዜ እንቀጥላለን። ዛሬ ስድስተኛ ቀናችን ነው። የዛሬውን አርዕስት የሰጠሁት ከጌታ ጋር በምስጋና መኖር ብየዋለሁ። የጌታ መንፈስ እንዲያስተምረን እንጸልይ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን፣ ክብር እንሰጥሃለን። የረዳህን ያገዝከን አምላካችን አንተ ነህ። በነገር ሁሉ ክብር ለአንተ ይሁን። የዘላለም አባት እግዚአብሔር ዛሬም በፊት ነን ያለነው ቅዱስ መንፈስህ ያስተምረን ዘንድ ይመራን ዘንድ ይመክረን ዘንድ እግዚአብሔር ሆይ በፊትህ አለንና አንተ አግዘን፣ አንተ ተናገረን። እግዚአብሔር ሆይ እኛም ጌታ ሆይ እንድንሰማ ጆሮቻችንን ልቦናችንን ሁሉ እንድትከፍት እንጸልያለን። ለእኔም ዛሬ ቃልህን ላቀርብ ያለሁትን ጸጋ እንዲበዛልኝ ከአንተ ጋር ከአንተ የሆነውን ቃል እንዳሸንዳ ሆኜ በውስጤ እንዲያልፍ እንድትረዳኝ እጸልያለሁ። ጊዜው ያንተ ነው፣ እኛም ያንተ ነን። በሕያው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። ይህንን ሳምንት ስንካፈለው የቆየ ነው ከጌታ ጋር መኖር የሚለው ሀሳብ ሰፊ ሀሳብ እንደሆነ እገነዘባለሁ። ይህንን ሰፊ ሀሳብ ባለን ጊዜ በጥቂቱም ቢሆን ለማየት ችለናል። ግን ይህ ብቻ እንዳልሆነ ይህ ከአምላካችን ጋር አብሮ መኖር፣ አብሮ መራመድ፣ አብሮ መውጣት፣ አብሮ መግባት ከመናገርና ከመስማት ባለፈ በሕይወታችን ስንኖረውና ስንለማመደው ሕይወታችን እየተለወጠ አብረነው የምንለውን እንደምንመስል ከጌታ ጋር ከኖርን ደግሞ እሱን እየመሰልን እንደምንሄድ እርግጠኛ ነኝ። ይህ የሰማነው ቃል በሕይወታችን ተለማምደን የእኛን ድርሻ ካደረግን ብዙ ጊዜ ሕይወታችን አንድ ቦታ ቆሞ ያየነውን እልፍ እንዲያደርገን ካለንበት ስፍራ በመንፈሳዊ ከፍታ ውስጥ ራሳችንን እንደምናገኝ እግዚአብሔርም እንደሚረዳን ይህ እውነት እንደሆነ አውቃለሁ። ዛሬ ደግሞ አመስጋኝ ሕይወትን ከጌታ ጋር በመኖር ባህሪያችን እንድናደርግ የአኗኗራችን ዘይቤ እንዲሆንልን ከእግዚአብሔር ቃል እንመለከታለን። የእግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 5 ከ17 እስከ 18 ሲናገር ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። እዚህ ላይ ያነበብነው የእግዚአብሔር ቃል ሳናቋርጥ እንድንጸልይ፣ በሁሉ እንድናመሰግን ሰጀስት ሳይሆን የሚያደርገን የእግዚአብሔር ፈቃድ ይህ እንደሆነና ትእዛዝም ጭምር እንደሆነ ነው። ወገኖቼ እንዴት በሁሉ ማመስገን እንችላለን ብለን ልንጠይቅ እንችላለን። እግዚአብሔር የማይቻል ነገር እየጠየቀን ነውን? በሁሉ ማመስገን በደስታ ጊዜ ብቻ ሳይሆን በሐዘን ጊዜም ማመስገን፣ በአገኘን ጊዜ ብቻ ሳይሆን ባጣንም ጊዜ ማመስገን፣ በጤንነታችን ጊዜ ብቻ ሳይሆን ጤንነትን በማይሰማን ጊዜ ማመስገን ማለት ነው። ይሄ የማመስገን ሕይወት
ልንለብሰው የምንችለው ሁሌ ከጌታ ጋር ስንሆንና አብሮነቱን ሁል ጊዜ ከእኛ ጋር መሆኑን ስናውቅ ነው። የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 እና 2 ሲናገር እንዲህ ይላል፣ አሁንም ያዕቆብ ሆይ፣ ያዕቆብ ሆይ የሚለውን ስማችንን ተክተን እንድናነበው እንከረጅ አረጋችኋለሁ። የፈጠረህ እስራኤል፣ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥምሁም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ወገኖቼ እዚህ ጋር ያነበብነው የእግዚአብሔር ቃል የጠራን እግዚአብሔር እንደገና ኮንፊርም የሚያደርግልን እኛ የእርሱ እንደሆንን ነው። በስምህ ጠርቼሃለሁና በስምሽ ጠርቼሻለሁና አንተ የኔ ነህ፣ አንቺ የኔ ነሽ። እግዚአብሔር የኔ ያለን፣ እግዚአብሔር የራሴ ርስቴ ያለን የእሱ ሕዝቦች ነን። እግዚአብሔር የኔ ያለውን፣ እግዚአብሔር አትፍራ ያለውን፣ እግዚአብሔር ተበዥቼ ያለው ያለውን ያንን ሰው እንደገና እንዲህ ይለዋል፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። እዚህ ጋ በውሃ ውስጥ ባለፍክ ጊዜ ከውሃ ውስጥ አውጣሃለሁ ሳይሆን አብሬህ ከዛ ውስጥ እሆናለሁ፣ አልተውህም፣ አልጥልህም፣ አረሳህም እያለ ነው። ወገኖቼ ደቀ መዛሙርቱ ጌታ በመርከብ ውስጥ ሆኖ አብሯቸው ተኝተው ማዕበሉ ባስፈራቸው ጊዜ ግድ አይልህም ወይ ብለው ሲሉት እምነት የጎደላችሁ ሲላቸው እናያለን። አብሯቸው እያለ የሆነ ነገር ሊሆኑ ሲመስላቸው ጌታ ተነስቶ ማዕበሉን ሲገስጸው፣ ጌታ ጸጥ በል ሲለው ይህንን ቃል በወንጌል መጽሐፍ ላይ አይተን በሕይወታችንም እግዚአብሔር ማዕበል ሲመጣ እግዚአብሔር ከእኛ ጋር ሆኖ ያንን ማዕበል ጸጥ ያደረገልን በዚህ ክፍል ውስጥ ብዙዎቻችን አለን። ያ አብሮነቱ፣ ያ ከእግዚአብሔር ሕልውና ጋር አብሮ መኖር አመስጋኝ ያደርገናል። በወንዞችም ውስጥ ባለፍክ ጊዜ አያሰጥምሁም። ክብር ለእግዚአብሔር ይሁን። ምንም አይነት ክረንት ያለው ወንዝ የሚጋፋ የሚጥል ገርስሶ የሚሄድ ጉልበት ያለው ነገር በሕይወታችን ሲመጣ ዛሬም እግዚአብሔር የሚለን ያ የሚገፋን ነገር፣ ያ የሚያንገዳግደን ነገር እንደማያሰጥመን ነው። ይህ ተስፋ ስላለን እግዚአብሔርን እናመሰግናለን። ይህ እውነት ስላለን፣ ይህ ከነገሮች በላይ የሆነው እግዚአብሔር ስላለን ሁሌ አመስጋኞች እንሆናለን። ከዛም ቀጥሎ በእሳት ውስጥም በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። ሃሌሉያ። እንደነ ሳድሬቅ ምሳቅ አብደናጎ ሶስት ሰው ከተን ነበረ፣ አራተኛው በመካከል ይመላለሳል ብሎ ቃሉ እንደሚል ወገኖቼ በሕይወታችን ውስጥ እንደ እሳት ያለ ነገር ውስጥ ስናልፍ እግዚአብሔር የሚለን አሁንም አትቃጠይም፣ አሁንም አትቃጠልም፣ ነበልባሉ አይፈጅህም ነው የሚለው። ወገኖቼ እግዚአብሔር አብሮ ካለ ያ አብሮነቱ
አይናችን ተከፍቶ ህይወታችን ውስጥ ማን መኖሩን አጠገባችን ስናውቅ ነገሮች በላይ ከሁኔታዎች በላይ አይኖቻችን ተከፍተው ነገሮቹን ሳይሆን እግዚአብሔርን ስለምናይ እግዚአብሔርን እናመሰግናለን። አንዳንድ ጊዜ ችግሮቻችን፣ አንዳንድ ጊዜ ሁኔታዎቻችን እግዚአብሔርን ይከልሉብናል፣ አብሮ መኖሩን እንረሳለን። ወገኖቼ ከእግዚአብሔር ጋር በመንፈሳዊ ከፍታ ውስጥ ሁሌ ራሳችንን እንድናይ እንድናገኝ ሁል ጊዜ መጸለይ፣ ሁል ጊዜ ጸልዩ ስለሚል እግዚአብሔር ቃል ሁል ጊዜ ፊቱን መፈለግ፣ በማለዳ ተነስተን እሱን ወደ እሱ መቃተት፣ ዛሬም ካንተ ጋር መዋል እፈልጋለሁ ማለት፣ ዛሬም ባንተ ውስጥ ተጠቅልዬ መዋል እፈልጋለሁ ማለት። ወገኖቼ በዕለቱ ላይ ወደኛ የመጣውን ችግርና ከእግዚአብሔር ሊያላየን ወይም ደግሞ ከእግዚአብሔር ሊያርቀን የመጣውን የምናልፈው ከእግዚአብሔር ጋር ስንጣበቅ ከእሱ ጋር ስንኖር ነው። ወገኖቼ እንደ አንድ ምሳሌ ብሰጣችሁ ዛሬ ከችግራችን በላይ ለመሆን አንዳንድ ጊዜ በምድር ላይ ሆነን የምናያቸውን ተራሮች እንደ ችግሮቻችን ብንቆጥራቸው ከምድር ላይ ሆነን ስናያቸው ትልቅ የሆኑ፣ በአውሮፕላን ከቦታ ቦታ ስንጓጓዝ እነዛኑ ትልልቆች ተራሮች ትንሽ ሆነው የምናያቸው፣ የተራሮቹ ትልቅነት አንሶ ሳይሆን የእኛ ወደ ከፍታ መውጣት ነው። ስለዚህ ዛሬም እንከሬጅ ማረጋችሁ በነገሮቻችን ላይ ትልቁን እግዚአብሔርን ከችግሬ በላይ ትልቁ እግዚአብሔር ነው ብለን በዛ መንፈሳዊ ከፍታ ውስጥ ራሳችንን በጸሎት እየከተትን በእግዚአብሔር ልና ውስጥ ራሳችንን እየሰወርን እንድንወጣና እንድንገባ ዛሬ ኢንካሬጅ አረጋችኋለሁ። በሕይወታችን የሚሆኑትን ነገሮች ሁሉ እናውቃለን ወይም ደግሞ ሁሉንም ተረተናል ብለን ለማለት አንችልም። ግን ችግሮች፣ የተለያዩ ነገሮች በሕይወታችን ሲያጋጥሙን አመስጋኝ የሆነ ሰው በነዛ ውስጥ በነገሮች ውስጥ እግዚአብሔርን ለማየት ይሞክራል። ነገር ሁሉ ለበጎ ነው ይላል። በዛ ውስጥ የእግዚአብሔርን ሐሳብ በጸሎት ይፈልጋል። ከዛ ውስጥ የሚማረውን ነገር ፒክ ያደርጋል። ያ ችግር ትምህርት ሆኖ ይበልጥ ለማመስገኛ ሆኖ ለሌሎችም ማስተማሪያ ሆኖ እግዚአብሔርን እየባረከና እያመሰገነ ሕይወቱ እየለመለመ ይሄዳል። ወገኖቼ አንዳንዶቹ ችግሮቻችን የምንቀረጽባቸው የምንሰራባቸው ናቸው። አንዳንዶቹ ችግሮቻችን ተምረን ሌሎች በዛ ችግር ውስጥ የሚያልፉትን ልናስተምርባቸው ናቸው። አንዳንዱ በጣም ከባድ ችግር ለምን በእኔ ሆነ ብለን በጣም የምናዝንበት፣ ምን አድርጌ ነው ብለን እግዚአብሔርን የምንጠይቅበት ነገሮች ሊሆኑ ይችላሉ። ግን እግዚአብሔር አዋቂ ነው ብለን እግዚአብሔርን ሁሌ በምናመሰግንበት ጊዜ ከችግር ውስጥ ድሎችን እናገኛለን። ከችግር ውስጥ እግዚአብሔርን ትልቅነት እናያለን። በሌላ ስፍራ የእግዚአብሔር ቃል ሲናገር በመዝሙር ምዕራፍ 50 ቁጥር 23 ምስጋናን የሚሰዋ ያከብረኛል፣ ማዳንንም ለእርሱ የማሳይበት መንገድ ከዚህ አለ ይላል። በምስጋና ውስጥ የማዳን መንገድ አለ።
በምስጋና ውስጥ የበረከት መንገድ አለ። በምስጋና ውስጥ የእንቆቅልሽ መፍቻ ቁልፍ አለ። እግዚአብሔርን ስናመሰግን፣ እግዚአብሔርን ከፍ ከፍ ስናረግ፣ እግዚአብሔር ስለኛ ይነሳል። እግዚአብሔር ስለኛ ይፈርዳል። እግዚአብሔር ስለኛ ይዋጋል። ወገኖቼ፣ ይህ ቃል የሚያሳየን መጀመሪያ ማዳኑን ሳይሆን መጀመሪያ ማመስገናችንን ነው። በምስጋና እንጀምር። በምስጋና እንቀጥል። ማጉረምረምን ከሕይወታችን አስወጥተን የሚሆነውን ነገር ላይ ዓይናችንን ሳይሆን እግዚአብሔር ላይ አድርገን ሁሌ አብሮን ካለውን እግዚአብሔርን እያየን አንተ ትልቅ ነህ እያልን፣ አንተ ኃያል ነህ እያልን፣ አንተ ድንቅ ነህ እያልን፣ እንዳንተ ያለ የለም እያልን ሁሌ በምስጋና፣ ሁሌ በዝማሬ፣ ሁሌ የእሱን ክብርና ሞገስ እያወራን ሕይወታችን ከእሱ ጋር አብሮ እንዲጓዝ እንድናረግ እንከረጅ አረጋችኋለሁ። ወገኖቼ፣ በእግዚአብሔር ሕልውና ውስጥ የሚኖር ሰው በእግዚአብሔር ማንነት ላይ ያነጣጠረን ምስጋና፣ አምልኮ ክብርን የሚሰጥ ነው። ስጦታውን ሳይሆን ሰጪው ላይ ልቡን ያደረገ ሰው ነው። እጁን ሳይሆን ፊቱን የሚያይ፣ ክብሩን የሚያይ፣ ሞገሱን የሚጠማ ሰው ነው። ወገኖቼ፣ እግዚአብሔር በእንደዚህ አይነት ሕይወት ሁላችንንም ይባርከን። ዳዊት በምዕራፍ 27 ቁጥር 4 ላይ እንደዚህ ይላል፣ እግዚአብሔርን አንዲት ነገር ለመንኩት እሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ ይላል፣ መቅደሱንም እመለከት ዘንድ። ሃሌሉያ! ወገኖቼ፣ ጥማታችንና መሻታችን ከእግዚአብሔር ጋር መኖር፣ በእግዚአብሔር ሕልውና ውስጥ መኖር፣ ከዛ ውጪ ሕይወት ትርጉም የለውም ብሎ መኖር፣ የዛን አይነት ጥማት ውስጥ ገብተን በዛ አይነት ሕይወት ውስጥ ስንኖር አመስጋኞች ሆነን እስከ ዛሬም የተከፋፈልነውን አይነት ሕይወት ኖሮን እግዚአብሔርን ደስ እያሰኘን እኛም እየተባረክን ለሌሎችም በረከቶች ሆነን በምድር ኑሯችን ጌታን አስከብረን እንኖራለን። ጌታ በዚህ የአመስጋኝ ሕይወት እያንዳንዳችንን ይባርከን። እንጸልይ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አንተ ትልቅ ነህ እግዚአብሔር፣ አንተ ክቡር ነህ እግዚአብሔር፣ አንተ ልዩ ነህ እግዚአብሔር። እንዳንተ ያለ በሰማይ የለም፣ እንዳንተ ያለ በምድር የለም፣ ቢፈለግ አይገኝም። እግዚአብሔር ሆይ አምላካችን ልትባል በስምህ ልንጠራ እግዚአብሔር ሆይ ይህን ድል ስለሰጠህ ዛሬ ጌታ ሆይ ደስ ብሎናል። ጌታ ሆይ በማዳንህ ደስ ይለናል። ዘላለም አባት፣ አዎ ጌታ ሆይ መዳናችን ያስደንቀናል። እግዚአብሔር ሆይ ዛሬም ያስደንቀናል፣ ዕለት ዕለት ያስደንቀናል። ዘላለም አባት እግዚአብሔር ሆይ አመስጋኝ ለመሆን ጌታ ሆይ ላንተ ለማጠን እግዚአብሔር ሆይ ልጆች ለመባል ካህናት ለመባል የዘላለም አባት እግዚአብሔር ድለኞች ስላደረከን ክብር እንሰጥሃለን። የዘላለም አባት እግዚአብሔር ሆይ ዛሬ ጌታ ሆይ በምድር ነገስታት ቤቶች ውስጥ ሰዎች ሲገቡ የሚሰማቸው ደስታ የዘላለም አባት እግዚአብሔር ሆይ ትልቅ ሊሆን ይችላል። እኛ ግን በሰማያዊ ስፍራ በቀኝ ያስቀመጥከን እግዚአብሔር ሆይ ከምድር ነገስታት በላይ የሆንከው እግዚአብሔር ካንተ ጋር አለን፣ ካንተ ጋር እንኖራለን። ሕልውና ሁሌ አለ ከኛ ጋር። የዘላለም አባት እግዚአብሔር ሆይ አንተ እናንተ የኔ ናችሁ ያልከን፣ አንቺ የኔ ነሽ ያልካት፣ አንተ
ያንን ያልከው የዘላለም አባት እግዚአብሔር ሆይ አብረን ተሰብስበን ስምህን የምንጠራ ጌታ አሁንም እንባርክሃለን፣ እናመሰግንሃለን። ምስጋናን የሚሰዋ ያከብረኛል ብለህ በቃልህ እንደተናገርክ ምስጋና ለአንተ እንሰዋለን። የማዳንን መንገድ በዛ ስላለ እግዚአብሔር ሆይ ዛሬ በሕይወታቸው ውስጥ በተለያየ ችግር ውስጥ የሚያልፉትን ሁሉ እግዚአብሔር ሆይ ያ የማዳንህ ኃይል እንዲመጣላቸው የዘላለም አባት እግዚአብሔር ሆይ አንደበታቸው በምስጋና የተሞላ እንዲሆን፣ ሕይወታቸው በምስጋና የተሞላ እንዲሆን ዛሬ እኔ ጸልያለሁ። እኔንም ጨምሮ እግዚአብሔር ሆይ አንደበቴ ሁሌ ምስጋናህን እንዲናገር፣ አንደበቴ ጌታ ሆይ ታላቅነትን እንዲናገር፣ ወገኖቼም ታላቅነትን እንዲናገሩ፣ ማጉረምረም ከሕይወታችን እንዲወጣ የአመስጋኝ ሕይወት ጌታ ሆይ ሁላችንም እንድንለብስ የዘላለም አባት ሆይ እየረዳህን እያገዝከን ሁል ጊዜ ከአንተ ጋር እንድንመላለስ እንድንወጣ እንድንገባ ስለምታግዝህን እናመሰግንሃለን፣ እንባርክሃለን። ከፍ ከፍ በል እየተናገርከን ስላለ አፕሊፍት የሚያደርገው መንፈስ ከኛ ጋር ስላለ እግዚአብሔር ሆይ ከፍ ከፍ በል፣ ስሜ ተቀደሰ ይሁን። እንባርክሃለን። ወገኖቼን ባርክ፣ ጊዜያቸውን ባርክ፣ ዘመናቸውን ባርክ፣ ሕይወታቸው ጌታ ሆይ ይለምልም። ይህንን ፕሮግራም የሚያዘጋጁትን እግዚአብሔር ሆይ በፊት በጸሎት የሚወድቁትን ይበልጥ እግዚአብሔር ሆይ በመገኘት ጌታ ሆይ በህልውና እግዚአብሔር ሆይ ጌታ ሆይ እያስደነቅካቸው እንድትሄድ መልስ እየፈጠነ እንዲመጣላቸው የዘላለም አባት እግዚአብሔር ሆይ ጸለይን። ክብር በሰማይ በምድር ለአንተ ይሁን በሕያው ልጅ በኢየሱስ ክርስቶስ ስም አሜን።